ዛሬ የምንማማረው ከተሞችን ስለመዋጀት ነው። መንፈሳዊ የሆኑ ሰዎች አትሞስፌር ሪድ የሚያደርጉ ናቸው። መንፈሳዊ ዓለም ላይ አንድ ነገር እንድታውቁና እንዲገብጭ ፈልጋለሁ። ኢየሱስ ከሆነ ስፍራ ወጣ፣ ባህር ውስጥ ገባ። የገባው ጀልባ ውስጥ ነው። የገባው ጀልባ ውስጥ ወደ አንድ ከተማ ለመሻገር ነው። ወደዛሽ ከተማ ለመሻገር ሲሄድ ስፍራው ላይ ደረሰ። መናወጥ የውሃ ማዕበልና ምን ተነሳ ይላል። አውሎ ነፋስ ተነሳ። አውሎ ነፋሱን ተነስቶ ካረጋጋው በኋላ ከጀልባዋ ሲወርድ መጀመሪያ የመጣው ሰው የከተማው ሊቀመንበር አይደለም። መጀመሪያ የመጣው ሰው ከተማውን የሚገዛው መንፈስ ነው። ዳን ጂሰስ ከተማው ውስጥ ከመረሱ በፊት ያንን አውሎ ነፋስ ያስነሳው ይሄው ሰውዬ ነው። ኢየሱስ ጌርጌሶናን ከመረሱ በፊት አውሎ ነፋስ ተነሳ ይላል ባይብል። አውሎ ነፋሱን ያስነሳው ፐርሰን መከተማው መግቢያ ላይ ተበቃቸው። ኢትዮጵያ ውስጥም ይሁን ከኢትዮጵያ ውጭ ሳሙኤል የሆነ ከተማ ላይ ስትገቡ እንዲጠብቃችሁ ኤርፖርት ላይ እንዲጠብቃችሁ የደውላችሁ ለሰው ሊኖር ይችላል። ከሱ በፊት ግን የሚያገኛችሁ ፐርሰን አለ። የከተማው አለቃ መንፈስ ነው። ጂሰስ ጌርጌሶኖን ከመግባቱ በፊት ያ መንፈስ ነው የመጣው። እያንዳንዱ ከተማ የሚጠበቀው በመናፍስቶች ነው። ሁለተኛ የኪዳን ሰው ሆኖ always ተንቀሳቀሱ፣ በኮቨናንት ተንቀሳቀሱ። በኮቨናንት ሁሉ ጊዜ ተንቀሳቀሱ። የኮቨናንት ሰው ሆኖ ዳንኤል የሚባል ሰው ነበር አይደል? ዳንኤል በቀን 3 ጊዜ ጸልያ ላይልም ባይብል። በቀን 3 ጊዜ ብቻ ጸልያ ላይ አይደለም የሚለው። አንድ ሰለሞን የሚባል ሰው ነበር። ኢየሩሳሌም ላይ ምን ገነባ? መቅደስ ገነባ። ኢየሩሳሌም ላይ መቅደስ ሲገነባ እግዚአብሔርን ኪዳን አስገባው። ምንም ቢል ኪዳን እግዚአብሔር ሆይ ያለው ወደ እግዚአብሔር አቅጣጫ የሚጸልየን ጸሎት በሙሉ መንበል ስማ። ይሄ በሰለሞን ያንን ኪዳን አስመልክቶ ያንን ቤት አስመልክቶ የገባው ኪዳን ነው። ከዛ ዳንኤል ይከፍተና በኢየሩሳሌም አቅጣጫን የሚጸልየው because ኮቨናንቱስ ራሱን ከቶ ነው የሚጸልየው። ኮቨናንቱስ ራሱን ከቶ ነው የሚጸልየው። ኮቨናንቱስ ራሱን ከቶ ነው የሚጸልየው። አሜን። እናንተ ሳታውቁት የሆነ ሰው ኮቨናንት ስረኛ ናችሁኮ። አያታችሁ ለሆነ ነገር ኮቨናንት ገብቶኮ እናንተን የሆነ ነገር ባሪያና ስረኛ አድርጓቸዋል። ብሬክ የምታረጉት በኮቨናንት ነው። አሜን። ካሊ ፕሮቶሳካታይ አሜን። ያዕቆብ የሚባል ሰው አለ። እግዚአብሔር ሆይ አለው መበሎን ከሰጠኝ መጣጣውን ከሰጠኝ እንደዚህ ካደረ ይሄን ሰጣhallው አለው። ኮቨናንት ነው። ሄሎ ኮቨናንት ነው። ኮቨናንት ነው። ትልልቅ እግዚአብሔር ሰዎች ዋይ ለምን ትልቅ እንደወልን ጋር ኦልዌይስ እግዚአብሔር ጋር በየአመቱ የሚንቀሳቀሱት በኮቨናንት ነው። ሙሉ አፍሪካ የሚያቀው አንድ እግዚአብሔር ነብይ ያለ የዛሬ 8 አመት ሲነሳ እንደዚህ ብሎ ተነሳ። እግዚአብሔር ሆይ አለው በዚህ አመት በኃይል ካገነንከኝ አለው 2 ሚሊዮን ነፍስ ወደ አንተ አመጣለሁ አለው። ኮቨናንት ነው። ይሄን ሰው የእግዚአብሔር 200 ሚሊዮን ሰው እንዲሰማው ነው የሚያደርገው because ኮቨናንት ነው። በኮቨናንት ነው የሚንቀሳቀሰው። በኮቨናንት ነው የሚንቀሳቀሰው። ካሊ ፕሮቶሳካታይ አሜን። ጀሌ ፕሬዲያ ፕራዶሳካቴ አሜን። ያየሩን አለቃ መንፈስ always እናንተ ላይፍ ላይ እንዳይሰለጠን የእናንተ ፋሚሊ ላይ እንዳይሰራ ከተማውን ማጀ ስትፈልጉ የምትንቀሳቀሱት በኮቨናንት ነው። ማርቲን ሉተር ከካቶሊክ ቤተክርስቲያን ነው ወጣው አይደለ? ሊያስገድሉት ሁሉ ይፈልጉ ነበር። ከኔ ጋር ናችሁ? እግዚአብሔር ጋር ግን የገባውን ኮቨናንት ልንገራችሁ። ጋድ እድሜስ ካለ ድረስ እነን ሪፎርሜሽን አስከደዋለሁ ግን አንድ ነገር አድርጋለሁ እኔ በየቀኑ 2 ሰዓት ጸልያለሁ። ኮቨናንት ነው። በማርቲን ሉተርና በእግዚአብሔር መካከለ ያለ ኮቨናንት ነው። ሰውየው ይሄን ሁሉ አመት ተሻግሮ ስቲል ላውድረስ በዛ ሪፎርሜሽን ውስጥ የወለዳቸው ልጆች አሉት because ኮቨናንቱ ነው የወለዳቸው። ኦሎስ የኮቨናንት ሰዎች ሌሎች ኮቨናንቶቹን ይሰብራሉ። አሜን። ምን ማለት እንደሆነ ልንገራችሁ። ሰና እሱ ጋር ኮቨናንት ካላችሁ እሱ መቼ እንደሚፋጣችሁ ታውቃላችሁ? ከሱ ጋር ኮቨናንት ስታረጉ ነው። ከሱ ጋር ኮቨናንት ያደረጋችሁ ሰዓት ይሄኛው እናንተ ላይፍ ላይ መሰልጠን ያቆማል። Yes amen. እናንተ ሳትፈልጉት እና ታሳታስቡት የሆነ ሰው በገባው ኮቨናንት ምክንያት ከሱ ጋር አብራችሁ እየኖራችሁ ነው።
ناو مفاتات كفلغاچو كسو غار اديس كيدان گبتاچو منور جمرو امين بكيدانوس منور جمرو امين كزينياو غار يالله يتنياوم تسستر هولو مسبابرنا مبتس يجمرال امين السمواچو مال سمواچو امين امين كالي پوتوسا كاتارباساتي زكاتا امين امين So, በያንዳንዱ ስራ ውስጥ በያንዳንዱ ተቋም ውስጥ በያንዳንዱ ቢሮ ውስጥ በያንዳንዱ አካሄድ ውስጥ ተጽዕኖ መፍጠር ከፈለጋችሁ ግዛቶችን መቆጣጠር ከፈለጋችሁ በኪዳን ተንቀሳቀሱ ከእግዚአብሔር ጋር ኮቨናንት ገብታችሁ እግዚአብሔር ሆይ ይሄን አደርጋለሁ ይሄንን አደርግልኝ ይበሉት ከእግዚአብሔር ጋር በኮቨናንት መንቀሳቀስ ጀምራችኋል ማለት ከዚህኛው ጋር እናንተ ሳታቆት የሆነ ሰንበዲ እናንተን ወክሎ ከገባው ኮቨናንት ጋር ምን ተላላችሁ ትፋታላችሁ የግድ ትፋታላችሁ አሜን ሆ አሜን የግድ ትፋታላችሁ አሜን ፈልገውት እኮ አይደለም የግድ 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 አሜን አሜን ሶ ዳንኤል ዋይዝ ነው ሰለሞን የገባው ኮቨናንቱ ራሱን አስገባ ፋይዳላከ ከነገርናችሁ እዚህ ጋር የሚጸልየውን ጸሎት ምሰማው አንተ ነህ ደን ተንበረከከ ወደ ኢየሩሳሌም አቅጣጫ ተንበረከከ መስኮቱን ከፈተው በዛ አቅጣጫ መጸለይ ጀመረ because በዛ አቅጣጫ የተጸለየን ጸሎት በሙሉ የፋርስና የሜዶን አለቃ መያዝ አይችልም because covenant ነው አሜን covenant ነው ኪዳን ነው so ስትንቀሳቀሱ በኪዳን ተንቀሳቀሱ ካሊ ፕሮቶሳካታይ ዴሌብሬዲያ ፕራዶሳካቴ አሜን ካሊ ፕሮቶሳካታ ሊብራዲያ ኮሳቴ አሜን covenant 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 ከእግዚአብሔር ጋር በኪዳን ተንቀሳቀሱ አሜን ከእግዚአብሔር ጋር በኪዳን ተንቀሳቀሱ አሜን በደንብ ስሙ ትልክ ተጽኖ ይፈጠሩ የእግዚአብሔር ሰዎች የማይነግሩ ኮቨናንት አለ ከእግዚአብሔር ጋር ያላቸው ኪዳን ቲቪ ጆሹዋ በያመቱ የናዝሬቱ ኢየሱስ እየመጣ መስቀል ይሰጠው ነበር እና always በያመቱ ሲመጣ ያለፈው ይር ላይ እንደዚህ ያድርገ ነበር በገባው ኪዳን መሰረት ብሎ አክሊል ይሰጠው ነበር እያንዳንዱ አክሊል በኮቨናንቱ ልክ ነበር የሚሰጠው በእያመቱ ነው ብላችሁ ያንድ ቀን አይደለም የእግዚአብሔር ሰዎች ኦልዌይስ የሚንቀሳቀሱት ከእግዚአብሔር ጋር ባለ ኮቨናንት ነው ካሪፖሳ ካታሊ ፕራዲያኮስ ጀሌብሬዲያ ብራዶሳካታ ራካቶሳሊ ፕራዲያኮሳቴ ሌሬዲያ ብራዶሳካቴ ኮቨናንት በሉ ኮቨናንት ኪዳን ኪዳን በኪዳን ነው መንቀሳቀሰው መንቀሳቀሰው ሶ እግዚአብሔር ጋር ወክስ ታረጉ እግዚአብሔር ጋር ስትንቀሳቀሱ ሳምታይምስ ምን እንዲገባችሁ እንደምፈልግ ልንገራችሁ ይሄ ሊንቀባት ምን አለቻችሁ ፈልጋላችሁ ይሄ ሊንቀባት ማትፈልጉ ከሆነ በሽተኛ መሆን ፈልጋችኋል ማለት ነው የሚፈውሷችሁ ሰዎች ናቸው እያነሱት ልክ ነኝ አይደል አውርዱት ምን ያህሎቻችሁ ባለ ጸጋ መሆን ትፈልጋላችሁ? በደንብ ስሙኝ አውርዱት እግዚአብሔር ምንም ይፈልግ ልንገራችሁ ዋይ ለምንድን ነው ይሄንን አንዌንቲንግ የፈለከው የሚለውን ነገር መስማት ይፈልጋል ይሄንን አንዌንቲንግ ከሰጠኝ ይሄን አደርግልሃለሁ የሚል ኮቨናንት ይፈልጋል እግዚአብሔር የኪዳን አምላክ ነው አሜን እግዚአብሔር የኪዳን አምላክ ነው አሜን እግዚአብሔር የምን አምላክ ነው የኮቨናንት አምላክ ነው ሶ እግዚአብሔር ኦልዌይስ ኪዳንን ይመለከታል ኮቨናንት ኪዳን አለ ማለት የሆነ የሚሰዋ ነገር አለ ማለት ነው ጊዜ ሊሆን ይችላል ፋይናንስ ሊሆን ይችላል ነቲንግ ምንም ነገር ሊሆን ይችላል ግን የሚሰዋ ነገር አለ ከኔ ጋር ናችሁ ምንም ቢል የሚሰዋ ነገር አለ ሶ ቢ የኮቨናንት ሰው ሆኑ የኪዳን ሰው ሆኑ እንቅስቃሴያችሁ በሙሉ የኪዳን ፓሊ ፕሮቶስ ይሄንን የሄሊንግ አንዌንቲንግ ከሰጣኝ ይበሉት እንደዚህ ያደርጋለሁ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ በሉት ዳን ኪፕ ዩር ኮቨናንት እግዚአብሔር ይሰጣቸዋል አሜን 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 ካሊ ፕሮቶስ ሳካታሊ ሌሬዲያ ብራዶስ ሳካቴ ራፖስ ሳካቴ አሜን ሁለተኛ እነዛን የመናፍስቶች ኃይሎችና ጨፍሮቻቸውን አልፎ ለመሄድ ምንድነው የሚያስፈልገው ኪዳን በኪዳን ወክ አድርግ በኪዳን ተንቀሳቀስ በኪዳን ሰርድ ሶስተኛ
ዲዘርኒንግ ይኑረህ መናፍስትን የመለየት ጸጋ ይኑረህ በደንብ ስሙን ጌታ ኢየሱስ ሰው የሆነ ያየው ሰዓት የዛ ከተማ አለቃ ማን ላይ እንደሚሰራ ወቀ አንድ ሰው ሆነ ያገኘው ስም ማን ነው አለው ሌጊዮን ሌጊዮን የወታደር ቃለው እሺ የሮም ወታደሮች ቃለው ባንድ ኮማንዶ የሚመራ ብዙ ሺህ ሰራዊት ማለት ነው አዛዡ አንድ ኮማንዶ ነው በሱ የሚመሩ ስንቶች አለቀው መንፈስ አለ ከተማ ውስጥ የሚያሰራጫቸው መንፈሶች አሉ እያንዳንዱ ቤት ውስጥ የሚያሰራጫቸው መንፈሶች አሉ so jesus ayawna የዛሽ ከተማ አለቃ አዛው ውስጥ እንዳለገበው ካሊ ፕሮቶሳካታይ ደን ከከተማ እንዳታስወጣን ብለው ለመኑት ኢየሱስ ይታስገባቸው ከዚህ በፊት ድህነትን ማሸነፍ የሚለው ትምህርት ላይ ይሄንን ቃል አስተምሬ ነበር ኢየሱስ ለምን ድነው አሳማዎች ውስጥ እንዲገቡ ተፈቀደለት ለከኛል ጥያቄ ሆኖባቸው ያቀም ኢየሱስ ከሰውየው አስወጥቶ ከከተማ አስወጣን ሲሉት ወደ ከተማ እንዳትገቡ ብሎ አይደለም ያባራቸው የቶች ውስጥ ገቡ ደን መጻፍ ቅዱስም እንደሚል ታቃላችሁ አሳማዎችም ወደ ምን ውስጥ ገብተው ሞቱ ወደ ባህር ውስጥ ገብተው ምን አሉ እዚህ ውስጥ ሁለት ነገር እንዲገባችሁ ፈልጋለሁ ጂሰስ ጥያቄው እንዳታስወጣን ነው ኢየሱስ እሻ ላስወጣችሁም አይደለም ያላቸው ከከተማ ብቻ አይደለም ያላስወጣችሁ ወደ ጥልቅ ነው ያላካቸው አሳሞቹ የገቡት ጥልቅ ውስጥ ነው አንድ ስፒሪት ምን ማለት መሰላችሁ ከበደ የሚባል ሰው እዚህ ጋር ካለ ከበደን አንድ መንፈስ ከተቆጣጠረው ከበደ ከመተ መንፈሱ ሌላ ቦዲ ይፈልጋል ኦሬዲ ከበደ ማንቀሳቀስ አይችልም ከበደ ሙቷል አሳሞቹ ሙቷል ማለት ከተማው ውስጥ መግባት አይችልም ማለት ነው ያ ማለት ጂሰስ ከተማን ያጸዳው ግን ከስም እንደተፈጠረልን ገራች ሰዎች መጡና ከከተማችን ውጣሉት ኢየሱስን ከኢየሱስ በላይ አሳማዎች ውስጥ የገባውን ይፈልጉታል ፕሮፌት አለኝ አንድ ሰው አቤት አልኩት ድህነትን በጣም ነው ሞዷል ለምን ስለው በዛ በጭንቅ ወራት በጣም መንፈስ ያደረገ ድህነት ነው አለኝ አየኛ ፕሮስፐር እንዲያረከም እናስተምሮ ትምርት በላይ ድህነት ይመቻል ሰውዬው ለቆት እንዴዳ አይፈልግም አንዳንዶቻችሁ ለቆአችሁ እንዴዳ አትፈልጉ ለቆአችሁ እንዴዳ አዛለሁ አሜን ለቆአችሁ እንዴዳ አዛለሁ አሜን ሶስተኛ በደንብ ስሙን ዋይዙኑ ያልኳችሁ ምን እንደሆነ ልንገራችሁ ሶስተኛ ዲዘርኒንግ ምን ይሄ ከተማው መንፈስ በኃይል የሚሰራው ማን ላይ ነው ብላችሁ ጌርጌሶናም ከተማ ውስጥ ያለው ሰውዬ ምን እንዳደረገልን ገራችሁ ሰዎች እንዳይገቡ ቦርደር አስምሯል ማንንም ሰው ያወጣ ማይገባም የከተማው ተጠባቂ እሱ ነው መቃብር ስፍራ ላይ ነው የሚኖረው ማንንም ሰው ወደዛሽ ከተማ ሲገባ ዌልካም የሚለው ይሄ ሰውዬ ነው ከነገራችሁ ይሄ ሰውዬ ነው ዌልካም የሚለው ያ ማለት ከተማይቷን የሚገዛው መንፈስ ማን ላይ እንደሚሰራ እኮ እየነገረ ነው ሰውዬው ላይ ነው የሚሰራው ካሊ ፕሮቶሳካታይ ካሊብሮዶሳካታ ላክራአዲያ ኮሳካቴ በረም ስማኝ አለቃ በጣም ጥሩ ስራ ሰርተ ቢሮ ተመለሰ እንዳትመጣ ካለ እኔ ተመለሽ እየመጣሉ አንተ መልሳት መጣን ብለው አልሰማዎቹ አለቃችን ስለንፈሩት አሜን ያለኝ እንኳን ይል ጥሩ ስራ ሰርተሃል እኮ የሚያሸለም ስራ ነው ይሰራው የሚያስጨበጭብ ስራ ነው ይሰራው ልክ ነኝ እ ግን ምንድን ነው ያለ ዲዘርን አድርግ ያ ማለት እዛች ቢሮ ውስጥ አንተ እንዳትኖር የሚፈልገው መንፈስ እሱ ጋር ነው ያለው አንዳንድ ጊዜ ደግሞ አለቆቻችሁ ጋር አይደለም የሚኖረው አንተን ከዛ ቢሮ ለመንቀል የሚፈልገው ሰው ጋር ነው የሚኖረው አለቆች ብቻ እንዳትጠብቁ የሆኑ ሰዎች አለ ከዛ ቢሮ ውስጥ አንተ ማስወጣት የሚፈልጉ ወዲያው ይግባ እነሱ ጋር ነው ያለው ንገራቸው አንድ ሳምንት ጊዜ ሰጣቸዋለሁ ወይ እንቀመጣለሁ እናንተ ተቀመጣላችሁ በላችሁ ካሊ ፕሮቶሳካታይ ሼሌ ብሬዲያ ፕራዶሳካቴ ራካቶሳሊ ፕራዲያኮስ ካሊ ፕሮቶሳካታይ ቴሌብሬዲያ ፕራዶሳካቴ ያና መንፈሳዊ ነገርን ስታንቀሳቀሱ ቦልድ ነው ቦልድ ፍራት ውስጥ አይኖር ንገሩስ አንተ ነው እንን ከዚህ ቢሮ ልታስወጣኝ ያሰብከ ያለው በሉት ኢየሱስ ሲል አንተ ተወጣለን ይቀመጣለው በሉት
ንገሩት ቀጣ ያንተ ሲቪ የሚመጣው ነገር ነው በሉት ተመለሰ እንኳን መምጣት ካሰብክ ወንበሩን ይዞን ይነ የሚጠብቀ በሉት ካሊብሮዶስ ሳሊብራዲያኮስ ራፓሳካቴ ጀሌብሬዲያ ብራዶሳካቴ ላክራቶስ ሳኪልታርዲያ ፍራዶሳካቴ ራባዶስ ሳሊክራዲያኮስ ሶ አለቃው መንፈስ ማንጋር እንደሚሰራኩ እየነገርኳችሁ ነው ኦልዌይስ ወንበር ላይ የሚቀመጡ ሰዎችን ብቻ አጠብቁ ወንበር ላይ የሚቀመጠው ሰው ቀን እግዚአብሔርን የሚፈራ ጌታን የሚወድ ሰው ነው እሱ ስላልተመቻቸው ሌሎች ሰዎች አሉ ቢሮን የሚያሾሩት ከኔ ጋር ናቸው አይደል ወንበር ላይ የተቀመጠውን ሰውዬ ለምልክት ነው የተቀመጠው የሚያስብሉ ሌሎች ሰዎች አሉ ምን ማለት መሰላችሁ ኮንጎ የምትባል ሀገር ታውቃላችሁ ያ ኦኬ ፈረንሳይ ቀኝ የገዛቻቸውን ሀገሮች አይተታቃለህ እ ለከረን ሰና ፈረንሳይ ቀኝ የገዛቻቸውን ሀገሮች ላሳየህ አምጥተው ነጭ ፕሬዝዳንት ያስቀምጡልህ አንተቶም ያስቀምጡልህ ካንተ ጋር 8 ያክፍል አብሮ ይተማራል ያስቀምጡልሃል 8 ያክፍል ይተማራው አለቀው መንፈስ እዚህ ጋር አይደለም ያለው ከዚህ ጀርባ ነው ያለው አንተ የሰውዬ ከስልጣን ይወገደልን ብለ ታስወግዳለህ አሁንም አመተው ለነሱ ይመቸውን የሚያስቀምጡት አንተ ፋይት የምታረገው ከማን ጋር ነው ሰውዬውን የሚያንቀሳቀሰውስ አይ እናንተ ላይፍ ላይ ያሉ እናንተ ማታቋቸው ሰውርጆች አሉ ስውር መንፈሱ የሰለጠነባቸው ሰዎች አሉ። አሁን ኤክስፖዝ እንዲሆኑ ጸልያለሁ። አሜን። አሁን እንዲጋለጡ ጸልያለሁ። አሜን። አሁን እንዲጋለጡ ጸልያለሁ። አሜን። አሁን እንዲጋለጡ ጸልያለሁ። አሜን። አሁን ተጋለጡ። አሜን። አሁን ተጋለጡ። አሜን። ሶ አንተ ኪንጉ ላንተ የትኛው ነው? ይሄኛው ነው። የዚህ ኪንግ ግን ዋና ኪንግ አለ። አንድ ፈረንሳዊ ያለ ከጀርባ የጦር መኮንን ኦር ጀነራል ሳምቲንግ አየሩ ላይ ያለው አለቃ መንፈስ የሚሰራው ያኛው ፈረንሳዊ ላይ ነው ፈረንሳዊው ደግሞ እዚህ ላይ ነው የሚሰራው ሶ አለቃው መንፈስ እዚህኛው ሰውዬ ላይ ነው የሚሰራው እዚህኛው ሰውዬ ላይ ቮንጁ ምናም የሚባል አንድ ፈረንሳዊ ነው የምታገኘው አሜን ዳትል እሺ ከኔ ጋር ናችሁ ሶ አንተ ዘመንህን በሙሉ ፋይት የምታደርገው እሱን ነው ፓሊክሮቶሳካታይ ጀሌብሬዲያ ብራዶሳካታ አሜን ራካቶ ሳሊክ ራዲያኮስ አሜን ራካቶ ሳካቴ አሜን ጀሌብሬዲያ ብራዶሳካቴ አሜን በረምስሙ አንድ በቅርብ አንድ አፍሪካ ውስጥ የዛሬ 2 አመትና የዛሬ 1 አመት 1 አመት ሆነው ምዕራብ አፍሪካ ላይ 3 ወጣት መሪዎች ተሾሙ 3ቱም ወጣት ፕሬዝዳንቶች ናቸው ጥቂት ሰዎች ስለ 3ቱ መሪዎች የሚያቆጡን ነገር ልንገራችሁ ከአንድ አመት በፊት ነው የተሾሙት ምዕራብ አፍሪካ ላይ ሶስቱም አሜሪካ ውስጥ ያለ አንድ ዩኒቨርሲቲ ተማሩት ሶስቱም ሲማሩ ፕሬዝዳንት እንደሚሆኑ አውቆ ነው ተማሩት ሶ ከነዚህ ጀርባ አንድ ፐርሰን አለ ፐርሰኑን ነው ያኛው ስፒሪት የሚያንቀሳቀሰው ካሊ ፕሮቶሳካታ ያዳላባስ ካቲክ ራዲያኮስ እናንተ ያላችሁበት ከተማ በኢየሱስ ስም ኃይል አሜን ከመናፍስቶች እጅ ነጻ እንዲወጣ ጸልያለሁ አሜን በኢየሱስ ስም ኃይል ነጻ እንዲወጣ ጸልያለሁ አሜን የናንተ ቤተሰብ ነጻ እንዲወጣ ጸልያለሁ አሜን የናንተ ቤተሰብ ነጻ ወጣ ነጻ ወጣ ነጻ ወጣ ነጻ ወጣ አሜን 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 የናንተ ቤተሰብ ነጻ ወጣ አሜን የናንተ ቤተሰብ ነጻ ወጣ አሜን በኢየሱስ ስም ኃይል ነጻ ወጣ አሜን በኢየሱስ ስም ኃይል ነጻ ወጣ ነጻ ወጣ ነጻ ወጣ ነጻ ወጣ አሜን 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 የናንተ ፋሚሊ ነጻ ወጣ አሜን ዲዘርን አድርጉ ዲዘርን አድርጉ ዲዘርን አድርጉ ዲዘርን አድርጉ የናንተን ቤተሰብ እየረበሽ ያለው ስፒሪት በማን በኩል እንደገባ ዲዘርን አድርጉ ወለናንተ ፋሚሊ ውስጥ በማን በኩል እንደገባ ዲዘርን አድርጉ ደን ከናንተ ላይፍ ታባሩታላችሁ ካሊ ፕሮቶሳካታይ ጀሌፕሬዲያ ፕራዶሳካቴ በደምስ ዓለም ላይ በሰው ስም የተሰየሙ ከተሞች እንዳሉ ታቃላችሁ በሰው ስም የተሰየሙ ከተሞች አሉ እዚህ ከተማው ውስጥ እንተና ነበር የሚኖረው ተብሎ የከተማው ስም የተሰየመው በዛ ነው ስም ብቻ አይደለም እዛው ውስጥ ያለው ካሊ ፕሮቶሳካታይ ጀሌብሬዲያ ብራዶሳካታ ራካቶሳሊክ ራዲያኮሳቴ ራፖቶሳኪልታርሻካቴ ዳላ ፕራዲያኮ ሳንታራባሳቴ አሜን ራባዶ ሳሊ ፕራዲያኮ ሳቴ አሜን ቴክሌ ኤርዲያ ብራዶሳካቴ አሜን
ሶስተኛ ምን ይኖራችሁ? discerning ወይ መናፍስን የመለየት ስጦታ። ማን ላይ ነው የሚሰራው? ማን ላይ ማን ነው ፕሮሰስ ያደረገው? ማን ነው ያያዘው? ኔክስት ሲምፕል ይሆናል። አይኖቻችሁ ለዚህ እንዲከፈቱ ጸልያለሁ። አሜን። በደንብ ስሚኝ። አንቺና ባልሽ ዘወተር ይጨቃጨቁ ከሆናችሁ ትንሽ እስኪ ሻገር በይ። ወንድሞቹ ጋር ሂጂ፣ አባቱ ጋር ሂጂ። ያንቺ እህቶች ጋር ነይ፣ ያንቺ እናትና አባቶች ጋር ነይ፣ አያቶችሽ ጋር፣ የሱ አያቶች ጋር ነው። ደን ምን እየተደረገ እንዳል ይገባሃል። ሃሎ፣ የሰማችሁ ነው? ምን እየተደረገ እንዳለ ምን ይላል ይገባሃል። ጭቅጭቁ ዝም ብሎ የመጣ ጭቅጭቅ አይደለም። ባክግራውንድ ለዚህ ጭቅጭቅ ትዳርን ለሚያፋርሰው ስፒሪት በር የሆኑ ጥቂት ሰዎች አሉ። ጥቂት ወደ ኋላ ተሻገር። ያንተን ፋይናንሻል ላይፍ የው ጥቂት ወደ ኋላ ተሻገር። ካሊፕሮቶስ አካታይ ጥቂት ወደ ኋላ ተሻገር። ደን ምን እየተደረገ እንዳለ የመናፍስቱ ዓለም ሁለት እንደሆነ ይገባሃል። ካራክተራችሁን ይዩት። የላይፍ ምልልሳችሁን ይዩት። ለነገሮች የምትሰጡት ምላሽ ይዩት። ደን አባታችሁን ይዩት፣ አያታችሁን ይዩት። የዛ ነጸብራቅ ከሆነ እመነኝ፣ ያ ባህሪ አንተ አይደለም። ፈልገው አይደለም ያንን ባህሪ ያንጸባረክ ያለው የሆነን ስፒሪት ባህሪ ያንጸባረክ ነው። አያትህ ከሰው ጋር የሚደባደብ ከሆነ አንተም ስቲላው ድረስ የልጅ ልጅ ሆነ የምትደባደብ ከሆነ ፈልገህ አይደለም ተደባዳቢ ሆንከው። ፈልገማ ተደባዳቢ ብትሆን ሜዳ ላይ ዘነበር ምናገኘ ወይ ኢትዮጵያን በቦክስ ኦር በሰምቲንግ በኪክ ቦክስ ኦር በሰምቲንግ ፈልገህ አይደለም። ይሰማችሁ ነው? ወደ ኋላ ዞር በል። የዛኔ ዲዘርን አድርገው እንትን ያለክ ሰዓት ወዲያውኑ እዛ ስፍራቁ ላይ ቆመ። የኔ የዘር ሀረግ ከዚህ በኋላ በአባቴ አይጀምርም፣ በአያቴ አይጀምርም። የሚጀምረው ከኔ ነው። ከዚህ በኋላ የሚመጣው ዘርና አሜን የሚመጣው ትውልድ የሚጠራው ማን ነው? በኔ ነው የሚጠራው ማን ነው? በኔ ነው። በረከት በኔ ወደ ልጆች ይሻገራል። አሜን። ወደ ልጆች ይሻገራል። አሜን። ቅባት በኔ ወደ ልጆች ይሻገራል። አሜን። ወደ ልጆች ይሻገራል። አሜን። ካሊፕሮቶሳ ካታይ አሜን። ሬቦሳሊ ብራዲያ ኮሳቴ አይሪሲቭ አሜን። ዲዘርኒንግ ሲኖራችሁ እጅግ በጣም ቀላል ይሆናል። ቢኮዝ ምንጩን አወቃችሁት ማለት ነው። አያትህ የኖረበት ቤት ውስጥ አባትህ ከኖረበት አንተም ማግበተህ እዛ ቤት ውስጥ እየኖር ከሆነ ሰምቲንግ ችግር አለ። መነኝ የሆነ ከአንተ የተሰወረ ሰምቲንግ ችግር አለ። እዛ ቤት ጋር የተገናኘ ኮቨናንት አለ። ነገሮች እንዲሁ አይደለም ሀፕን የሚያደርጉት። ህይወት መንፈሳዊ ነው። ደጋግሜ እናገራለሁ። ህይወት ምንድን ነው? መንፈሳዊ ያልሆነ ላይፍ የለም። ላይፍ ስፒሪቹዋል ነው። ንቁ መሆን አለባችሁ። የእናንተን ከተማ ኑሮ ይዩት፣ አኗኗር ይዩት፣ የትዳር ሁኔታ ይዩት። ደሙሉ ስማቸው ነው እንጂ የሚለያየ የሁሉም ሰው አኗኗር ደሴም ነው። እነሱ ላይፍ ላይ የሰለጠነ አንድ መንፈስ አሰራር አለ። ልክረኝ? ሁሉንም ደሴም የሚያደርግ፣ ሁሉንም አንድ አይነት የሚያደርግ። አሁን እናንተ ያንን ባውንደሪ ታልፉታላችሁ። አሜን። እናንተ አሁን ያንን ባውንደሪ ታልፉታላችሁ። አሜን። እናንተ ያንን ባውንደሪ ታልፉታላችሁ። አሜን። ያንን ባውንደሪ ታልፉታላችሁ። አሜን። ዘርሽስ በትዳር ይሳካለት ሰው ከሌለ፣ በፋይናንስ ይሳካለት ሰው ከሌለ፣ እየሞከራችሁ ነቲንግ ለውጥ ከሌለ፣ ዞር ብላችሁ ወደ ኋላችሁ ሰምቲንግ አለ። ከእናንተ የተሰወረ የሆነ ነገር አለ። ዛሬ እሱን ነው የምንመታው። አሜን። ዛሬ እሱን ነው የምንመታው። አሜን። ዛሬ እሱን ነው የምንመታው። አሜን። ዛሬ እሱ ነው የሚመታው። አሜን። ዛሬ እሱ ነው የሚመታው። አሜን። ይሄ መንፈስ ነው የሚመታው። አሜን። ተመታ በሉስ። ተመታ።
I receive. Amen. Tamatta, tamatta, tamatta. Tamatta, tamatta, tamatta. Amen. እናንተን ወደ ታች ለማድረግ እናንተን ወደ ታች ለመሳብ የሚቆፍሩ ጉድጓድ የሚቆፍሩ ሰዎች ሁሉ እነሱ በቀፈሩት ጉድጓድ እነሱ እንዲጠመዱ ጸልያለሁ። አሜን። እነሱ እንዲጠመዱ ጸልያለሁ። አሜን። እነሱ እንዲጠመዱ ጸልያለሁ። አሜን። በፍጹም በፍጹም በሉ። በፍጹም በፍጹም ወደ ታች ልወርድ አልችልም። ወደ ታች ልወርድ አልችልም። ቁልቁል ወደ ታች ልወርድ አልችልም። ቁልቁል ወደ ታች ልወርድ ተሃል ሆን አልችልም። ተሃል ሆን አልችልም። በሽተኛ ልሆን አልችልም። በሽተኛ ልሆን አልችልም። ሕይወት ይሄ ሕይወት ለኔ የተገባ አይደለም። ለኔ የተገባ አይደለም። ለኔ የተገባ አይደለም። ለኔ የተገባ አይደለም። ለኔ ታየልኝ ሕይወት ለኔ የታየልኝ ሕይወት መትረፍረፍ ያለው ሕይወት ነው። መትረፍረፍ ያለው ሕይወት ነው። ደስታ ያለው ሕይወት ነው። ደስታ yes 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 amen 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 ደስታ ያለው ህይወት ነው። ደስታ ያለው ህይወት ነው። ደስታ ያለው ህይወት ነው። ደስታ ያለው ህይወት ነው። አሜን። ቁጭ በሉ። ደስታ ያለው ህይወት ነው። አሜን። በረም ስሙ። እነሱ ላይ ማመስ ከፈለጋችሁ ከተማይቱን መቆጣጠር ከፈለጋችሁ አራተኛ መሆን ያለባችሁ እንደዚህ ነው። አመረህ በተነሳ ሰዓት ቀንበሩን ከጫንቃ ላይ ሰብሯል። አታሱባስ። አሜን አሜን። ቀንበሩን ከመነ ላይ ከላለ ምን ያልክ ሰዓት አምብረረ የተቃወምኩ ሰዓት መነሳትን ያለብህ yes amen መቃወምን ያለብህ amen ህይወት የኔ አይደለም በል amen ይሄ ባህር የኔ አይደለም የኔ አይደለም ይሄ የህይወት ስርዓት የኔ አይደለም የኔ አይደለም ለኔ ታየልኝ ይሄ አይደለም ይሄ አይደለም የኔ አገልግሎት ይሄ ብቻ አይደለም አይደለም ይሄ ብቻ አይደለም በረም ስሙኝ በረም ስሙኝ በረም ስሙ ያመረሩ ሰዎች ናይታቸው ታቀለ ያመረሩ ሰዎች መረረኝ ያሉ ሰዎች ልታስቆማቸው አችልም አሁን አንተ አምረህ ነው መነሳት ያለብህ yes amen 20 አመት ደሃውኛለሁ አሁን ይበቃኛል በቃኝ yes 15 አመት በሽተኛ ሆኛለሁ አሁን ይበቃኛል yes በቃ በቃ yes sabasika አምራቹ ልትነሱ ይገባል ዳንኤል እንደዚህ ያሉት ጸሎት ተከልክሏል ሲሉት ዞር በሉ ፓራካታ ሰማል ጀመረ እዚህ ከተማውስ ማንንም እንዳይጸልይ ሲባል እኔ ጸልያለሁ እኔ ምላለሁ ጸልያለሁ ማንንም ሰው ወደ አምላኩ እንዳይጸልይ ሲባል እኔ ምላለሁ ሁሉ ጊዜ ላየሩ አለቃ የተገዛችሁ አትኑሩ በቃ በሉት በቃ በረም ስሙኝ ለቀበሌ ቤት መታገልበት ዘመን በቃ በሉ አይሰማም አይሰማም ለቀበሌ ቤት መከለ በቃ በቃ እግዚአብሔር አምላክ ይበሉ እግዚአብሔር አምላክ በራሴ ቤት ይባርከኛል በራሴ ቤት ይባርከኛል በቃ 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 በረምስም በቃ አስካላላችሁ ድረስ ተስማምቷቸዋል ማለት ነው በቃስ ካላላችሁ ድረስ ምን ብሏችኋል ተስማምታችኋል ማለት ነው የማይስማማችሁ መቼ ነው ካላችሁ በቃ ያላችሁ ሰዓት ደነት በቃ በሽታ በቃ ማጣት በቃ ግራ መጋባት በቃ ከጥቂት ጊዜ በኋላ አሁን እንደ ቸርች ነው ያለ ነው ከጥቂት ጊዜ በኋላ እንደ ሀገር ደነት በቃ ብለን እንጀምራለን አሜን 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 because የያንዳንዱ ሰው አምሮ ሲባረክ አይቻለሁ አይ ሪሲቭ የያንዳንዱ ሰው አምሮ ሲለቀቀ አይቻለሁ አይ ሪሲቭ ሲለቀቀ አይቻለሁ አሜን በቃ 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 የዕዳ ህይወት በቃ ከዚህ የተቀበሉ የማብቃቃት ህይወት በቃ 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 ያውና በረም ስሙ አልበርት አንስታይን የሚባል ሰው ታውቃላችሁ አልበርት አንስታይን የሚባል ሰው የአምስት አመት ህፃን ልጅ ያለ አስተማሪው ይሄ ልጅ አምሮ ዘገምተኛ ነው እዚህ እንዳይመጣ ብሎ
ወረቀት ጽፎ በጂ ለናት ስታት ብሎ ጻፈው ምስኪኑ ልጅ ወረቀቱን ይዞ መጣ ከዛ እናቱ እንደዚህ አለችው ማሚ አላታ ቤት ቲቸር ምንድነው ያለው ሲላት ክላስስ ካሉ ተማሪዎች በሙሉ የልጅ ሻምሮ ስለሚበልጥ እዚህ መምጣት የለበትም ብሎኛል ራስሽ አስተኛው ብሎኛል አለችው በረምብ ስሙኝ አብሮት ክላስ ይማሩ የነበሩ ሰዎችን ማንንም ያቃቸው አልበርት አንስታይንን ግን ሁሉም ሰው ያቋል በቃ ሰዎች አንተ ላይ የለጠፉ ስድብ ሟርቱ ድግምት ጀጨለማ አሰራር በቃ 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 መጻፍ ቅዱሳቸው ስታነቡ አንድ ከተማ ላይ የሚኖሩ ሰዎች የከተማይ ስም ምንድነው ይላል ያሪኮ ሊገነባ የሚነሳ በመሆኑ ምን ይበል ተብሎ ተረግሟል ኢያሱ ረግሞታል ኢያሪኮን ሊገነባ የሚያስብ በመሆኑ because ኢያሪኮን ግንብ ነው ያፈረሱት ለከነኛ አይደለ ህዝቡ መጣና እንደዚህ አለ ኤልሳን አገኙት ኤልሳ አሉት አቤት አላቸው መሬቱ እንደምታዩ ለምለም ነው አሉት መሬቱ እንደምታዩ ምንድነው ለምለም ነው ውሃው ግን ምንድነው ሰው በቃ አሉት ከዛሱ እንደዚህ አላቸው እኛ ይሄን ሁሉ ዘመን ኑሮ መሬቱ ተስማምቶናል ያልተስማማን ውሃው ነው ለአባቶቻችን አልተስማማም ለእናቶቻችን አልተስማማም ለአያቶቻችን አልተስማማም አንተ ይሄን ነገር እንዲያበቃ ማድረግ አለብህ አሉት በረምስም ኢትዮጵያ ለምለም ነች እኛ ያልተስማማን ድህነቱ ነው በቃ በቃ መሪቱ ከመናፍስቶች የጸዳች እንድትሆን ጸልያለሁ አሜን መሪቱ ከአጋንንቶች የጸዳች እንድትሆን ጸልያለሁ አሜን መሪቱ ከጨለማ የጸዳች እንድትሆን ጸልያለሁ አሜን ከክፉ መናፍስቶች ሰራዊቶች የጸዳች እንድትሆን ጸልያለሁ አሜን አየህ ነገ የሚባለው ምዕራፋችን የክብር ነው አሜን እዛ ውስጥ እንዳንገባ ግን በየሳምንቱ በየወሩ አጀንዳ የሚሰጥ መናፍስት አለ እሱን መምታት አለብን አሜን እሱን መምታት አለብን አሜን እሱን መምታት አለብን እሱን በኢየሱስ ስምና ደም ኃይልን መተዋለን አሜን በሕያው እግዚአብሔር ፊት ነው ነግራችሁ ምንም ሳልጨምር ሳልቀንስ በቅርብ ጊዜያት ውስጥ ምሪቱ ስትበለጸገ ይቻለሁ አሜን ለዛን ይሄ ሁሉ መጥና ችግር ለዛን ይሄ የመጥ ጊዜ ነው ግን ኔክስ ምን ልንገራችሁ ከመሪቱ ብልጽግና በፊት የሚወለደ አዲስ ሪቫይቫል አለ አንድ ከባድ የመንፈስ ቅዱስ እንቅስቃሴ አለ አንድ ከባድ የሆነ የመንፈስ ቅዱስ ጉብኝት አለ አንድ ከባድ የሆነ ካሊ ፕሮቶሳ ካታራባሳቴ ራባሃዶ ሳሊክራዲያኮስ ራኮቶ ሳሊክራዲያኮስ አይ ሪሲቭ በቃ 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 ተናገሩ በቃ በሉ በቃ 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 በረም ስሙ አቢ የሆነ ነገር ማረግ ቢፈልግ አቢን እንደዚህ ቆጣጣሩአለሁ አብረን ቆጣጣሩአለን ከኔ ጋር ናችሁ ምንም ነገር እንዳያረግ መቆጣጣር እንችላለን መንፈስ ይሆን ግን ከእናንተ ቁጥጥር ውጪ ነው አሜን ምን ማለት መሰላችሁ ምን ማለት መሰላችሁ ምን ማለት መሰላችሁ ከተማይቱ ላይ ከሰዎች ቁጥጥር ውጪ የተለቀቁ መናፍስቶች አሉ እነሱ ከዚህ በኋላ ኤክስፓየርድ ቀናቸው ደርሷል ኦ ኢየስ ሜጀር ኤክስፓየርድ ቀናቸው ደርሷል አሜን ኢትዮጵያ ላይ አሁን ምን መሰላችሁ ይሄንን ሰው ስለሆነ ስጋ ስለለበሰ በስጋ ለባሽ አቀም ታስቆሙታላችሁ መንፈስ ከሆነስ መንፈሳዊ ሰው ነው ሊያስቆመው የሚችለው ከነገርናችሁ መንፈስን በስጋ እናስቆመው ደቡብ አፍሪካ ታቃላችሁ ከኢትዮጵያ በላይ የበለጸገች ሀገር ነች ለከረን በያው ግዜ ብርፊስ ተነግራችሁ ማለት ነው ደቡብ አፍሪካ ውስጥ ያሉ ከተሞች አሜሪካና ካናዳ ካሉ ከተሞች ይበልጣሉ በመተዋቸው ነገራቸውና በብልጽግና እነሱን ያስንቃሉ የምትያው ነገር በሙሉ ውብ ነው ኬፕታውን ብትገባ አፍሪካ ውስጥ ያለ አይመስልህም
Hello? Cape Town bitgaba መልካም ምድሩ ኤቭሪቲንግ አፍሪካ ውስጥ ያለ አይመስልህም? እነ ፖርቹጊዝ ደሴቶቻቸውን ስታይ፣ ፖርቹጊዝ የሚባል ደሴቶቻቸውን ስታይ ዋው ነው የምትለው። ይሄ አፍሪካ ውስጥ ነው የምትለው። ኤቭሪቲንግ ክሊን ነው ኤቭሪቲንግ። ግን በዚህ ሁሉ ስልጣኔ መሃል መንፈስን መቆጣጠር አልቻለም። ስቲል ላው ድረስ ሰዎች በግፍ ይሞታሉ። ሄሎ? ስቲል ላው ድረስ በየስድስት ወሩ በየሰባት ወሩ ዜኖፎቢያ አመጽ ይነሳል አይደል? ልክ ነኝ? ቢኮዝ ስፒሪት ስለሆነ የተማሩ ሰዎች አይቆጣጠሩትም። መንፈሳዊ የሆኑ ሰዎች ናቸው የሚቆጣጠሩት። እኔ እናንተ ነን የምንቆጣጠረው። ኢየሱስ ነው። በቃ በሉ በቃ። ካሊ ፕሮቶሳካቴ ፓራሲካቫ ለሬዲያ ብራዶሳካቴ አሜን። በደንብ ስሙ። በቃ ማለት መቻል አለባችሁ። እመኑኝ፣ አሁን እየኖራችሁ ያላችሁትን ላይፍ በቃ ማለት መቻል አለባችሁ። ኖ እግዚአብሔር ያየልኝ ይሄ አይደለም። እመኑኝ ጌታ ያየላችሁ ላይፍ ይሄ አይደለም። ይሄን ያየላችሁ አይደለም። ያየላችሁን እኮ በትንቢት ነግሯችኋል፣ በህልም ነግሯችኋል፣ በራእይ ነግሯችኋል። እዛ ውስጥ እንዳትገቡ ግን የሚታገላችኋል። እዛ ውስጥ እንዳትገቡ የሚታገላችኋል። እነሱ አሁን ያበቃሉ። እነሱ አሁን ያበቃሉ። አልሰማችሁ? እነሱ አሁን ያበቃሉ። አሜን። እነሱ አሁን ያበቃሉ። አሜን። አንድ ጊዜ የዚህ ቡክ አያችሁት? ግማሹ አለ አይደል? ግማሹ እቺን የምታክል ስጋ ወደ 13000 ብር የሚሸጥበት ቤት ገባው። ኢትዮጵያ ውስጥ አይደለም ደፍሮ የሚገባ ጥቁር የለም። እችን የምታክል ስጋ ናት። እችን የምታክል ስጋ 13 ሺህ ብር የምትሸጠው ከተትካት ጨረስክ። 13 ሺህ ብር በላህ ማለት ነው። አንዳንድ ሆነ እኔ ጋር ቢሆን በሬ ገዛበታለሁ እያለ ነው። ደን ቤቱ ቤተ መንግስት ነው ይመስለው። በፊት ቤተ መንግስት የነበረ ፕሌስ ነው። ነጮቹ አንደኛ ዓለም ሀገር የሚባል ቤት ነው። ደን እዛ ስፍራ ቁጭ አልኩኝ። አስተናጋጁ ያየኛል። ጥቁር ነኝ ያየኛል። ለዚህ ያህል ከዛ እንደ ድንገት ከመኪና ስንወጣ ፓርኪንጉ አየኝና ኢትዮጵያዊ ናቸው አለኝ። አዎ ኢትዮጵያዊ ነን አልኩት። ፓርኪንጉ ኢትዮጵያዊ ነበረ። ለእሱ የተመደበለት ያ ነው። ወደ ውስጥ መግባት አልተፈቀደለትም። ኢትዮጵያዊ ናቸው ሲለኝ አዎ ኢትዮጵያዊ። አይ እዚህ ስመጡ ገርሞኝ ነው አለኝ። ለምን ይገርመሃል? ያ ማለት እየነገረ ያለው ለኢትዮጵያን የተከለከለ ቦታ አለ እያለ ነው። እሱ ማይንድ ላይ እንደተከለከለው በቃ በቃ። ልትጋብዘን የወሰደችን ሴት ፕሮፌት አለችኝ። እኛ ቤት አልኳት፣ እዚህ እኮ ብዙ ጥቁር አይመጣም አለችኝ። ያ ማለት ምን ማለት መሰላችሁ? አሁን 21ኛው ክፍለ ዘመን ላይ ያለ ለጥቁር ለነጭ ተብሎ የተከለለ ቦታ አለ ማለት ነው። ስቲል ነው ድረስ ጥቁር አይገባበትም የተባለ ቦታ አለ። በፊት ባስ ውስጥ ጥቁር በዚህ በኩል ነጭ በዚህ በኩል፣ ስቲል ነው ድረስ ጥቁር ይሄን እንደማይችለውም ተብሎ የሚታሰብበት ቦታ አለ። ሲላው ድረስ የገደቡ ገደብ አለ። አሁን እሱን ነው የምታልፈው። አሜን። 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 በሕያው እግዚአብሔር ፊት ስነግራችሁ ሳውዝ አፍሪካ ለመጀመሪያ ጊዜ ከፕሌን ወርጄ ስመጣ ፓስፖርት የሰጠዋቸው ኢሚግሬሽኑ አየኝ ሴትኛ ልጅ እዛ ጋር ቁጭ ብላለኝ። ለምን ቁጭ ብለው አልኩት። ቢኮዝ የሌሎች ሀገር ዜጎችን በሙሉ እያስገባ ነው። የእኔ ፓስፖርት ላይ ኢትዮጵያ የሚል ያነበበው ነው። ስለ ቪዛው ማጣራት አለብን አለኝ። ለምን ሌሎችን አላጣራህም አልኩት። አይ እነሱ ከነጮች ሀገር አንዳንድ ሀገሮች ከዛ ነው የመጡት አለኝ። ከየትም ልምጣ እኔ ውብ የሆነ ሀገር አለኝ። ፓስፖርት ይመልስልኝና እሄዳለሁ አልኩት። ምን ማለት መሰላችሁ? እሱ ማይንዱስ ሳውዝ አፍሪካ ለኢትዮጵያ የተከለከለች ቦታ ነች። እሱ ማይንዱስ የተከለከለች ቦታ ነች። አየ የእንግሊዝ ፓስፖርት ይዤ ቢሆን ኖሮ ጄን ስሞ ነበር የሚያስገባኝ። የሰማችሁ ነው። የተከለከላችሁባቸው ቦታዎች በሙሉ አሁን ለእናንተ ክፍት እንዲሆኑ ጸልያለሁ። አሜን።
ክፍት እንዲሆኑ ጸልያለሁ። አሜን። ክፍት እንዲሆኑ ጸልያለሁ። አሜን። ድምጻቸው ይሰማም። አሜን አሜን። ክፍት እንዲሆኑ ጸልያለሁ። አሜን። ካሊ ፕሮቶሳካቴ አይ ሪሲቭ ራባሳካቴ አይ ሪሲቭ ቴሌብሬዲያ ብራዶሳካቴ አይ ሪሲቭ አየሩ ላይ ያለው አለቃ መንፈስ ከዚህ በኋላ አንተን አይገዛ። ኢየስ አይሰማም አይሰማም። አሜን። አንተን አይገዛ አንተን አይገዛ። አሜን አሜን አሜን። አንተን አይገዛ አንተን አይገዛህም። አሜን። ያለም ሁሉ ፊት አሜን። ወደዚህ ቻገር እንዲሆን ጸልያለሁ። አሜን። ካሊ ፕሮቶሳካታይ አሜን። ራባሳታካቴ አሜን። ቴሌብሬዲያ ብራዶሳካቴ አሜን። ሪካቶሳሊክራዲያ ክሮዶሳቴ አሜን። ራጋዶሳሊብራዲያኮስ አሜን። ፕሮቶሳሊፕራቲያኮስ ራባሳቴኬቴሌቦስ አሜን። በቃ ድምጻቸው አይሰማም። በቃ ድምጻቸው አይሰማም። በቃ ድምጻቸው አይሰማም። በቃ አመረራችሁ መነሳት አለባችሁ። እስካሁን እኮ ስለተስማማችሁ ነው ዝም ያላችሁት። አሁን ግን ኖ ከዚህ በኋላ ልስማማ አልችልም። አሜን። ልስማማ አልችልም አልችልም አልችልም። ልስማማ አልችልም። ልስማማ አልችልም። ልስማማ አልችልም። ልስማማ አልችልም። ይሁን አንዳንዴ በደንብ ስሙ። አንዳንድ ነገሮችን ለመረዳት በየቀኑ መጽሐፍ ቅዱስ አንባቢ መሆን አይጠበቅባችሁ። አይ ነው ሰዎች ሰርተው ነው የሚባረኩት፣ ግን ሰዎች ሰርተው ይባረካሉ ማለት ያ የመጨረሻ ነው ማለት አይደለም። አንዳንድ ጊዜ አንዳንድ መናፍስቶች ሲጮሁ ሰምታችሁ ታውቃለህ? የህዝቡን በረከት ያስኩት እኔ ነኝ ይልሃል። ያ ማለት ሰው እኮ እየሰራ ነው ግን አይባረክም። በረከት የያዙ መናፍስቶች አሉ። አሁን ባይብል ማንበብ እኮ አይጠበቅብህም። አጋንንቶቹ ሲጮሁ ለራሱ እኮ ይነግሩሃል። ከኔ ጋር ናቸው። አጋንንቶቹ ሲጮሁ እንኳን እየነገሩ እኮ ነው። በረከትህን የያዝ ነው እንኳን እኛ ነን እኮ እያሉ እኮ ነው። ሰው ሊገባህ ይገባል። መንፈሳዊ ነገር ቀልድ አይደለም። ህይወት መንፈሳዊ ነው። ህይወት ምንድን ነው? መንፈሳዊ ነው። ካሊፕሮቶስ ሳካታይ አሜን። ያና ኢየሱስ ጌርጌሶኖን ላይ ያለውን እብድ ካገኘው በኋላ አጋንንቱን አስወጥቶት ወደ እሪያዎቹ ከሰደደው በኋላ ከተማይቱ ላይ አልቆየም። ለምን ካልከኝ ከተማይቱን አጽድቷታል። ከተማይቱ ምን ብላለች? ነጻ ወጣለች። አሜን። ከተማይቱ ነጻ ወጣለች። አሜን። ፕሮቶሳሊክራዲያኮስ ዘለብሬዲያ ብራዶሳካታይ አሜን። ሽክራአትያ ክራዶስ አሜን። ራባሳካቴ አሜን። ዘለብሬዲያ ብራዶስ አሜን። ላይፋችሁ ኒት የፋሚላችሁን ላይፍ ይው። ከዛ በኋላ በቃ በሉ። ይሰማችሁ ነው። በቃ አይሰማም አይሰማም አይሰማም። አንድ ጊዜ ፕሮፌት ኤንጀል ዩበርት ኤንጀል መንፈሳዊ አባቴ እያወራ የነበረው እንደዚህ ነበር። እያወራ የነበረበት ስፍራ ላይ ነው ነበርኩና ሰናለኛ ቤት አልኩት። ከጥቂት ደቂቃ በኋላ የዛምቢያው ፕሬዝዳንት ጋር ሄዳለሁ አለኝ። ኦኬ። በነገታው ደግሞ የአንጎላ ፕሬዝዳንት ጋር ቀጠሮ ስላለኝ ይበራሉ አልኩት። ኦኬ። ከዛ ደግሞ እንደዚህ ኦኬ፣ ለለት ቀን እዚሁ ጠብቀኛለኝ። እሱ ፕሬዚዳንት ጋር እየዞረ ነው እኔን ጠብቀኝ እያለኝ ነው። ሶስቱም ፕሬዚዳንቶች አግኝቼ እመጣለሁ፣ ለለት ቀን እዚሁ ጠብቀኝ የትም እንዳትሄድ አለኝ። ሰሚሽን እና መንፈሳዊ አባትነት ሲገባችሁ ሁለት ዓመት ጠብቀኝ ቢልህ እሺ ብለህ ነው የምትጠብቀው። ሰሚሽን ሲገባህ እንደዛ ነው የምታደርገው። ለስልጣን መገዛት ምን ማለት እንደሆነ ሲገባ ሶስት ዓመት ጠብቀኝ ቢለኝ ይጠብቀዋል። በያው ጊዜ በፊት ነው የምነግራቸው። ቤቴስ፣ አገልግሎቴስ፣ ሚኒስትሬስ ምናምን አለም። ቢኮዝ ሰሚሽን ገብቶኛል። ለአንድ ስልጣን ላለው ፐርሰን መገዛት ምን ማለት እንደሆነ ገብቶኛል። ባይብል እንደዛ ይላል አይደለ? ካሊ ፕሮቶሳ ካታላ ባሃዛን አሜን። ጀሌ ብሬዲያ ብራዶስ አሜን። ደን እንደዚህ አለኝ። ኦኬ ጠብቀሃለሁ ፓፓ አልኩት። ደን እንደዚህ አለኝ። አሁን ፕሬዚዳንቶች እንዴት እያገኘው እንደሆነ ታውቃለህ አለኝ። አይ አላውቅም አልኩት።
አንድ ቡክ ነች 30 ፔጅ ነው የምትፈጀው አለ። ዝም እየጠቀምኩ ያለ ስልኬ How to meet President የምትል ቡክ አነበብኳለ። አነበብኳት እንደዚህ ነው እንደሚት የሚደረገው ብዬ ጀመርኩኛል። አንተ እንደዚህ ነው ጀመርኩ አልኩት። አዎ በቃ እኔም ልጀምር ነው ማለት ነው። ካሊ ፕሮቶሳካታይ አሜን ካኒ ማንዳራ ባዛዳላባስ አይ ሪሲቭ ከዛ ኦኬ እንደዚህ ነው ጠበቁት። ለቱን የሱን ሴፕቴምበር 6 ነበር ለቱ አብረና ከበር ዲነር ፕሮግራም ነበር ቁጭ ብለን አወራን። ዳን ማይንዴ ውስጥ ይቀራ ነገር አለ ሃው ቱ ሚት ምን ስታስብ እንደዚህ ነው ማሰብ ያለብህ። ከኔ ጋር ናችሁ? ሃው ቱ ሊድ ይሄንን ቸርች ብቻ አይደለም ማሰብ ያለብህ። ይሄንን ቤተክርስቲያን እንዴት መራለው የሚለውን ከዚህ ያለፈ ማሰብ አለብህ። ሰማውጣው ኒክስት ታይም ላይ አንድ ቢልዲንግ ላይ ሌላ ሀገር በቆምኩበት ከስር ለመሳ ቦርደርኩበት ስፍራ ፕሮፌት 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 የሚል ድምጽ አንድ ሰው ሲሰማ ሶስት ነው ግር ብሎ መጥቶ ፕሮፌትን ማግኘት እንፈልጋለን አሉ። ፕሮፌት የሚል ድምጽ ሰምተው ነው የመጡት። ከዛ ሰውየውን እያየሁት ቻይናዎች 30 ሚሊዮን ዶላር ሊበሉን አልኩት። ምን አለኝ? ቻይናዎች በመንገድ ስራ 30 ሚሊዮን ዶላር ሊበሉን ስለው ደነገጠ። የ30 ሚሊዮን ዶላር ፕሮጀክት በእጁ ይዟል ከቻይናዎች ጋር ተስማምቶ ሊሰራ። እሱ እንዳትበላ የቻይናው ስም እንደዚህ ይባላል ስለው አሁን ሾክ ዶነ። ንክስ ከየት ሀገር ነው የመጣው አለኝ። ከኢትዮጵያ አልኩት። ኢትዮጵያ ውስጥ እንደዚህ አይነት ነብይ አለ አለኝ። ከዛ በጌታ ፊት ነው የምነግራችሁ እኛ ሸይል እንጠጣ ያለንበት ስፍራ ሰው የወረጅም ሰዓት ቁሞ ያየኛል። ደና አልኩት። መጣ ተቀመጠ። ፕሮፌት ፕሮፌሳይ ሞር አለኝ። ደና ጠገቡላለው ልጅ እንትና የምትባል ሴት እዚህ የሚባል አገር አየሁ አልኳት። የቀድሞ ገርል ፍሬንድ ነች አለኝ። ከእሷ ውጭ ደግሞ እንትና የምትባል ሴት ይዛሃል አልኩት። የምጠራቸው ስሞች በሙሉ ያበሻ ውስጥ የሌሉ ናቸው። አዎ አለኝ። ከዛ ፕሮፌሲውን ስጨርስ ፕሮፌት አለኝ አቤት አልኩት። ኢትዮጵያ መንጥቼ መመስከር ፈልጋለሁ አለኝ። ለምን አልኩት። እኔ አለኝ የፕሬዚዳንቱ የወንድሙ ልጅ ነኝ አለኝ። እና ፕሬዚዳንቱን ምላገናኝ ፈልጋለሁ። ይሄ ያስኩት ዶክመንቶች በሙሉ ከፕሬዚዳንቱ ጋር አብሮ የሚሰሩ ናቸው አለኝ። በደንብ ስሙኝ። አንድ ኮንዴክሽን ነች ያችኛው የተንበር የከፈተችኝ። ምን ማለት መሰላችሁ? ከዚህ ሰውዬ ውጭ ተውት፣ ፕሬዚዳንቶችን በአካል ደረጃ ሶስትና አራት ማንም ሰው የማያገኛቸውን ፕሬዚዳንቶች አግኝቻለሁ። የአረብ ሀገር ፕሬዚዳንቶች ጭምር ነገስታትን። አፍሪካ አይደለም የአረብ ሀገር ነው ያልኩ። ቤተ መንግስታቸው ገብቼ ጸልያለሁ። ገብቼ ስጸልይ ማንም ሰው እዚህ የትኛውም ክርስቲያን የሆነ ሰው እዚህ መጥቶ ያቅም ነው ያሉኝ። ገኔ ጋር ናችሁ? ምን ማለት መሰላችሁ? ደ ሞመንት ፕሬዚዳንቶችን አገኛለሁ ሲል የሆነ ቅናት ተፈጠረበችኝ። እኔም ማግኘት እችላለሁ አልኩኝ። ከነገራችሁ አሁን አምሯችሁን አስፉት። አታጠቡት አምሯችሁን። አሜን። አምሯችሁን አስፉት። እግዚአብሔር በውስጣችሁ አለ። መንፈስ ቅዱስ በውስጣችሁ አለ። አሜን። ትሻገራላችሁ። አሜን። ታልፉታላችሁ። አሜን። ማይንዳችሁን አታጠቡት። አስፉት አስፉት አስፉት። አስፉት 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 አስፉት። ማይንዳችሁን በኃይል አስፉት። አሜን። ማይንዳችሁን በኃይል አስፉት። ካሊ ፕሮቶሳካታይ አሜን። ጄሌብሬዲያ ብራዶሳካቴ አሜን። ካሊ ፕሮቶሳካታራባዲያኮስ አሜን። ራካቶሳሊ ፕራዲያኮስ አሜን። በረምስ ሳምታይምስ ፕሮፌሰር ሳደርግ ስለ ሀገር ስተነብይ እዚህ ስቴጅ ላይ ብቻ መተነብይ መስላቸው ሰዎች አሉ። አንድ ጊዜ ሆሊ ስፒሪት ተናገረኝና ብርግብ ይወጣው መኪናዬን ይወጣው አንድ ቢሮ ገባው። የገባውበት ቢሮ ረጅም ታይም ማቀው ወዳጄ ነው የዛ ቢሮ ፕሬዚዳንት። ቢፎር የፕራይም ሚኒስተሩ አማካሪ ነበር። ገባው ትልቅ አገሪቱ ላይ በጣም በኃይል የሚጠበቅ ፐርሰን ነው፣ በኃይል የሚጠበቅ ቢሮ ነው። ከስሩኝ እየመጣቻለሁ አልኩት። ፕሮፌት ግባለኝ። ገባውና እንደዚህ አልኩት፣ እዚህ መጣሁት ቢሮውንም ለማየት አይደለም አንተንም ለማግኘት አይደለም። ቢኮዝ በ15 ቀን ማንዴም በወርም ማንዴም ማግኘው ነበር ሲለውም እንገናኛለን። እዚህ መጣሁት አንድ ነገር ልነግርህ አልኩት። ምን አለኝ? እናንተ ቢሮ ውስጥ ያለ እንደዚህ የሚባል ሰው ከእንደዚህ ከሚባሉ ሶስት ቻይናውያን ጋር እንደዚህ ሊያደርግ ነው አልኩት። ምን አለኝ? አሁን የጠራው ሰውዬ እኮ ይሄንን ቢሮ ለቋል አልገኝ። ኖ አለቀቀም አልኩት። ከቢሮ አባሮታል። እንደዚህ አድርጎ እንደዚህ ሊያደርጋችሁ ነው አልኩት። ደን ኦኬ ፕሮፌት ቴንክ ዩ አለኝና
ወጣን ምሳ መብላት ጀመር ከሁለት ቀን በኋላ ደወለልኝ በነሱ ሴኩሪቲ ደረሱበት የጠሩዋቸው ቻይናዎች ከነስማቸውና ሰውየው እዛ ውስጥ አለበት በዛ ፕሮፌሲ ቢሊየን ዶላር ነው ያተረፍኩት ፕሮፌሲ ማደርገው እዚህ ብቻ አይደለም ፕራዲያ ፕራዶሳካቴ ራባሳሊ ፕራዲያኮስ ራባሃዶሳሊ ክራዲያና ማንቴ ራኮቶሳሊ ክራዲያኮስ ራባሃቶሳካቴ labradia bradas rapato sakate gelebredia brado sakate karikoto sakate leredia brado sakate and gize ziu south sudan ye president protocol yone saw ye neberkubet rumus meta akawallo dezelkut besimu tarawutna egziabher ከቱርክ ጋር የሚያገናኝ ሰፊ በር ሲከፍትልህ ይቻላል አልኩት አሜን ፕሮፌት አለ ከቱርክ ጋር ምንም የሚያገናኝ ነገር የለውም በዛን ታይም ከዛ 24 ሰዓት አልሞላም ከተለየኝ ከሰዓታት በኋላ ተመልሶ መጣ አንኳኮ ፕሮፌት አይ ኒድ ዩ ፕሮፌት አይ ዋንት ቶክ ቱ ዩ አለኝ ኦኬ ብዬ ከፈትኩለት ለሆነ ስራ ተፈልጊ አሁን ካንተ ከተለየው በኋላ የቱርክ ኢንቪቴሽን ተላከልኝ አለኝ ደን ኦኬ አልኩት ጸለይኩለት ሄደ ከጸልይለት ከሄደ በኋላ 10 ምናምን ሰዎች ግርብለው መጡ እኔ የተናገርኩት ፕሮፌሲውስ ምክትል ፕሬዝዳንቱ አለበት ዋናው ፕሬዝዳንቱ አለበት ከቱርክ ጋር የሚያገናኘው በር ላይ ና ስፔሲፊክ አድርጌ ነገርኩት እንደዚህ ቢል ደን ምክትል ፕሬዝዳንቱ አገኘውት ሜን ፕሬዝዳንቱ ከተማ ውስጥ አለበረም መጣል ተባልኩኝ ኦኬ ደን ምክትል ፕሬዝዳንቱ እንደዚህ ብለ ፕሮፌሲ ተናገረ ነበር አለኝ አዋልኩት ስለዚህ ሰራ በመናወክ አለኝ ስለሰራው አላቀም አልኩት የሆነት ይነስ ይሎደ ስለሰራው አላቀም እማቆ ግን ይሰማውት ነው ከዛ እንደዚህ አለኝ በሕያው እግዚአብሔር ፍትም ነገር እዚ ከተማው ውስጥ አለኝ ምንም ነገር ብትፈልግ እንሰጣሃለን አለኝ why ስለው ይሄንን ፕሮፌሲ ሊነግረን የሚችል ማንንም person የለም አለኝ 5 እና 6 ሰዎች ጋር ያለ ሲክሬት ብቻ ነው ያ ሲክሬት በነገስታት ማይንድ ውስጥ ያለ ሲክሬት ነው ያሰክሪት እንደዚህ ነው ደን ኔክስት ሆሊ ስፒሪት እንደዚህ አለኝ ለኬናውያን ጋር የተገናኘ ነገር ውስጥ ይሄን ነገር እንዳታስገቡ ነገራቸው አለኝ ነገርኩት እንደዚህ ይለኛል ከዛ ሰማኝ እነሱ መደነቃቸው በፊት ለፊታቸው ያነግሩ ሃሎ ከዛ በኋላ ወጣን በኋላ በነገታው የፓርላማ ሚመሮች በሙሉ መጡ ከፓርላማ ፎጉባይ ጀምሩ የመጡት የማገልግልበት ቸርች ውስጥ ነው ደን ፕሮግራም አድርገን ስንጨርስ የቸርቹ የእንግዳ መቀበያ ሩም ውስጥ አለ ቁጭ ስንል ከፓርላማ ፎጉባይ ጀምሩ ኤቭሪዋን መጣ አንተ ሚስቲ ኢትዮጵያ ነች ኡጋንዳ ነው ያለችው ስለው ሰውየው ደነገጠ ቢኮዝ ሚስቱ ኢትዮጵያ ነች እነሱ የሚያቁት የሱ ሚስት ደቡብ ሱዳናዊ የሆነች ሴት ነው ሁለት ሚስት ነው ሰውየው ያለው ኢትዮጵያዊ ትዋንሴት ደብቆ ጋንዶ አስቀምጣታል ያወቁት እኔ ብቻ ነኝ ሜጀር ከዛ አየኝና አውም አይደለም ሊለኝ አልደፈረም እውነት ነው እግዚአብሔር ሷል አስቦ እውነት ነው እግዚአብሔር ሷል ኖ ዋን ያቀም ያንን ሲክሬት ካሪፖሳ ካታይ ለናንተ ተከለከሉ ስፍራዎች ውስጥ ሁሉ በኢየሱስ ስም ኃይል እንድትገቡ ጸልያል አይሰማ አሜን አሜን በኢየሱስ ስም ኃይል እንድትገቡ ጸልያል አይሲ ገባው በሉ ገባው ፕራቲያ ክራዲያ ኮስታቴ አይ ሪሲቭ ይሄ መኪና ቢሆን ከኔ ጋር ናችሁ ይሄ መኪና ቢሆን የዚህ መኪና ዋጋው 50 ሚሊዮን ቢሆን ይሄኛው ቤት ቢሆን የዚህ ቤት ዋጋ 100 ሚሊዮን ቢሆን ደሞመንት ዘውስ ብትኖር ጣላት ይበዛባል ምን ሊሰራ ነው እዚህ ቤት ውስጥ የሚኖር ለምንድን ነው ይሄ መኪና የሚነዳው የ300 ሺህ ብር መኪና ይበቃውም የ2 ሚሊዮን ብር መኪና ይበቃውም ይሏል እመነኝ ማይንዳችሁ እንደ ችግር ያለበት የ20 ሚሊዮን መኪና አንተ እንድትጠቀሙን ይሰራው እሱ እንድትጠቀምበት አይደለም ሲሰሩት ሰው እንድትጠቀምበት ነው yes papa ግን አንተ ምን ብለሃል ይሄንን እኔ አልተጠቀምበትም ይሄንን እናንተናንም የሚጠቀሙበት ያልከው አንተ ነህ I think this year ጌታ ይረዳኛል የግል ጀት ገዛለሁ አሜን
አሜን አሜን አሜን አሜን አሜን አሜን አጠገባቸው ያለውን ሰው ንገሩት This year በሉት This year ጌታ ይረዳኛል በሉት ጌታ ይረዳኛል ንገሩት ሰው አይደለም ጌታ ይረዳኛል ሰው አይደለም ጌታ ይረዳኛል Because ኢትዮጵያዊ ይዞ በታዩ ተደረግጣላችሁ ለከኛ አይደል Because ለኛ አልተፈቀደም ብላችሁ ስለምታምኑ ለእናንተ የተከለከለ ነገር የለም ለናጭ ተፈቅዶ ለእናንተ የተከለከለ ነገር የለም ለሌላው ተፈቅዶ ለእናንተ የተከለከለ ነገር የለም የናንተ ማይንድ ነው የከለከላችሁ የናንተ ማይንድ ነው የከለከላችሁ ኪሳችሁ ላይ ያለ ገንዘብ እኮ መገልገያ ነው ጌታ አይደለም እግዚአብሔር ደግሞ በሱ እንዲባርካችሁ ጸልያለሁ አሜን Bradia brada sakate I receive Koli prato sakatali bradia ko I receive በዛ እንዲባርካችሁ ጸልያለሁ አሜን በዛ በኃይል ባርካችሁ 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 አሜን በዛ በኃይል ባርካችሁ አሜን በዛ በኃይል ባርካችሁ አሜን በዛ በኃይል ባርካችሁ ባርካችሁ አሜን እንዳትሸወዱ እየከለከላችሁ ያለው የናንተ ማይንድ ነው no one አይደለም እየከለከላችሁ ያለው የናንተ ማይንድ ነው ለናንተ የተከለከለ ስፍራ የለም አሜን ለናንተ የተከለከለ ስፍራ የለም አሜን ከማንም በታች እንደሆናችሁ አድርጋችሁ አታስቡ ነጮች እንደሚበልጧችሁ አታስቡ ከሪጋርናችሁ ነጮች እንደሚበልጧችሁ አታስቡ እንደዛም ብሎ የነገራችሁ ሰው ሰነፍ ነው እስቲል ነው ድረስ ማይንዳችን ውስጥ ያስላለ ከሆነ መነሳት ያልቻለው ልክኛ አይደል ማይንዳችን ውስጥ ያኔ ያለው ያስላለ የባሪያ ሜንታሊቲ ያለን እስቲል ነው ድረስ ሰው እንደሚበልጣችሁ እንዳታስቡ ሰው ያልሆነ መንፈስ ቅዱስ እናንተ ውስጥ አለ አሜን አምላክ እናንተ ውስጥ አለ አሜን የሚበልጣውን ህይወት እናንተ ስትኖሩ ያለው አሜን ፕራቲያ ክራዶስ ሳካቴ አሜን በረምስም መጽሐፍ ቅዱስ አንድ አብርሃም የሚባል ሰው ነበር ይላል እግዚአብሔር ወደ ማሳየህ ምድር ወጣለው በረሃ ላይ ነው ሰው የወጣው ልክረኝ አብርሃም የምነት አባት ነው አይደል ሰውየው በረሃ ላይ ወጣ በረሃ ላይ ወጥቶ የነበረበት ስፍራ ላይ 318 ጋሻ ጃግሬ ነበረው ጋሻ ጃግሬ ማለት የመከላከያ ሰራዊት ወይም ቦዲጋርድ ማለት ነው 318 አብርሃም በዚህ ሲላው 318 ሰዎች ወንድሙ ሎጥን ለማስጣል ሲወጣ ሊዋጎጡ ይላል ምርኮ ማርከው መጡ ከነገርናችሁ አንድ ግለሰብ ብቻው 318 ሰው ያስተዳድር ነበር አንድ ግለሰብ ብቻው ይሄ የኛ አባት ነው ካል አንተ ያብርሃም ልጅ ነኝ ካልክ ይሄ አንተ አምሮስ ትልቅ አይሆንም ይሄ አንተ አምሮስ ትልቅ አይሆንም ይሄ አንተ አምሮስ ትልቅ አይሆንም ቀጣይ የሥራ በሮች እንዲከፈቱ ጸልያል አሜን በፋይናንስ በኃይል እንድትባረክ ጸልያል እግዚአብሔር አምላኬ በኃይል እንዲያለመልም ጸልያል እንዲያለመልም ጸልያል አሜን ዮና ማይንዳቸው ፕሮስፐር ያደረገ ሰዎች ምን እንደሚያደርጉልን ገረ አንድ ጊዜ አንድ ሀገር ሄድን ስንሄድ እዛች ሀገር ላይ ትንሽ ቡቲክ ነው ያለው እና እዛ ቡቲክ ውስጥ ገባን ሶስት እና አራት ሰዎች ነን ቁጭ እንዳል ቡቲክ ላይ ሊገዙ የመጡ ሰዎች ነበሩ የሚገዙ ሰዎች በሙሉ ሲመጡ ያንደ ሰው ስምን እየጠቀሱ የእንተና ጃኬት አለ ይላሉ በጌታ ፊት ነው የምነግራችሁ የጃኬቱን ብራንድ አይደለም የሚጠቅሱት የእንተና ጃኬት አለ ወይ ቢኮዝ እንተና ትናንትና ገዝቶ ይሄዳል ከዚህ ቡቲክ እንተና መንገዛ ብሎ ነው መግዛት የሚያስቡት የራሳቸው ላይፍ ሲሆን የሚያሳስባቸው የእንተና ላይፍ ነው እንተና ምን ለበሰ ብለህ አይደለም የምትለብሰው አንተ ራስህ ልበስ እግዚአብሔር የሰጠህን የራስህ ላይፍ ኑር ለዛ ነው ባይብል ማይንድ ዩር ኦን ቢዝነስ ይላል በራሳችሁ ጉዳይ ላይ አተኩር ይላል ባይብል መጽሐፍ ቅዱስ በራስህ ጉዳይ ላይ መንበል በራሳቸው ላይ ጉዳይ ላይ የሚያተኩሩ ሰዎች ፕሮስፐር ያደርጋሉ ባለጠጋ ይሆናሉ በሰው ጉዳይ ላይ ስለምታተኩሩ ነው ፕሮስፐሪቲ እናንተ ላይ ውስጥ ያልመጣው በሰው እንትና ምን ለበሰ እንትና ምን ልበላ እንትና ምን ተጣ እንትና ምን አገባ እንትና ቤት በኩል ሄደ እንትና ያንተስ መቼ ነው እሪስ የምትለው መቼ ነው በራሳቸው ጉዳይ ላይ ተኩሩ አምላኪ በኃይል ያበለጸጋቸዋል አሜን የናዝሬቱ ኢየሱስ በሉ አሜን ከዚህ ህይወት ገላግለኝ አይሰማም ዚህወት ገላግለኝ የናዝሬቱ ኢየሱስ የናዝሬቱ ኢየሱስ ከዚህ ህይወት በኃይል ነጻውጣኝ
በኃይል ነጻውጣኝ በኃይል ነጻውጣኝ በኃይል ነጻውጣኝ በኃይል ነጻውጣኝ በኃይል ነጻውጣኝ የናዝሬቱ ኢየሱስ የናዝሬቱ ኢየሱስ ከዚህ ህይወት ከዚህ ህይወት በኃይል ነጻውጣኝ በኃይል ነጻውጣኝ በኃይል ነጻውጣኝ በኃይል ነጻውጣኝ ክብር ለኢየሱስ ይሁን አሜን ክብር ለኢየሱስ ይሁን